በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ኪዳነ ምሕረት እግዚአብሔር አብ እመቤቴ ኪዳነ ምሕረት ሆይ በአካል ሶስት ሲሆን በመለኮታዊ ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየ ዘንድ ልዩ ክብር ብሩህ አድርጎ ያሳየ ዘንድ የቸርነቱ ጸዳለ ብርሃን አይነ ልቦናን ያብራልኝ። የቃል ኪዳኑ እመቤት ሆይ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽ እኮን ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ በብርሃናዊ ኮከብ ለተመሰለው ስም አጠራሪ ሰላምታ ይገባል። በጨለማ የሚኖሩ ህዝቦች ብርሃኑን አብርቶላቸዋልና የቃል ኪዳኑ እመቤት ሆይ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታችን ተስፋ ያስገኘሽ እውነተኛ መዝገብ ነሽ እኮን አባታችን ቀዳማዊ ያዳን በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦና ሐዘን ተረጋግቶብሻልና ለስራተ ረስቅ እመቤቴ ኪዳነ ምሕረት ሆይ ያለማቋረጥ ሰማያዊ ጠለረበረበበትና የሐር ጉንጉን ለሚመስለው ስርዓተ ርዕስሽም ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ሞትን የሚያስከትል እንደ ኤልያስ ስጋዊ ህይወትን አይደለ ነፍስን ህይወት ይሰጠኝ ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን የገባልሽ ልጅሽ ዘንድ አማልጅ ለርስኪ እመቤቴ ኪዳነ ምሕረት ሆይ ከተፈጥሮ ባህሪያት ሁሉ በበላይነት ላሉና ለሚኖሩ ርዕስሽ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ተገቢው በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ። ከሞት ጋር ግን ተጋብተናል፣ ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገር ተናገሩ፣ ነፍሳቸውን አጠፉ። ለገጽኪ እመቤቴ ኪዳነ ምሕረት ሆይ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ የሚያንጸባርቀውና በንጽህና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ልዩ ህብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ነው አንቺን ከተቀበለ ጀምሮ እንሆ የምድር ዳግመኛ የጥፋት ውሃ አላገኛትም። ለቀራንብቲኪ እመቤቴ ኪዳነ ምሕረት ሆይ የአይኖችን እይታ አገላለጥና ለመጠበቅና ለመንከባከብ ለተፈጠሩ ቀራንብቶች ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ያለ ዘርዓ ብትም የወለድሽው ልጅሽን ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባህልኝ ቃል ኪዳን ወዴት አለ ብለሽ አሳስቢው። ለአይንቲኪ እመቤቴ ኪዳነ ምሕረት ሆይ በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራቶች ለተመሰሉ አይኖችሽ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝ፣ ያለ አንቺ ማዳን የሚቻለው የለምና። ለአዛኒኪ እመቤቴ ኪዳነ ምሕረት ሆይ ባህሪሽን ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተነገራቸው አዛኖችሽም ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ለጽድቅ የሚያበቃ በጎ ምግባር ባይኖረኝም እንኳን የገሃነምን ደጅ እንዳታሳይኝ ማልድሻለሁ። ቃል ኪዳንሽ እንዲህ በከንቱ አይደለምና ለመላእክት እመቤቴ ኪዳነ ምሕረት ሆይ የጽጌረዳ አበባ የሚመስሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ አዘራት እንደ እሳት በሚያቃጥልባት ጠወለጉ እኔን የቃል ኪዳኗ እመቤት ሆይ የሁለቱ ህትማማቾች የሀሊና የሀላ ነፍሳት ከገሃነም ተጥሎ ከሚያለቅሱበት ከዚያ እንዳልወርቅ በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊኝ። ለአናፊኪ እመቤቴ ኪዳነ ምሕረት ሆይ በአምላካዊ ዕደ ጥበብ ግራ ቀኝ የህይወት መሳቅል ለወጣላቸው አናፎች ሰምጮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ጽኑ አጥርነት ከጠላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስም ሊውጠኝ ባፉን በከፈተ ጊዜ በበትረ መዓት ራሱን ቀጥቅጠሽ አጥፊው። ለከናፍሪኪ እመቤቴ ኪዳነ ምሕረት ሆይ ስለ ሀጣን ለምነው ማልደው ይቅር ባይ ከሚሆን አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮች ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ለእውነተኛዋ ቃል ኪዳንሽ በየክብረ ባሏ ከገሊላ እስከ ጎልጎታ የተመላለስሽበት የክብር አክሊል በንባሃጡ አገልጋይሽ ራስ ላይ አቀዳጅኝ። ለአፉኪ እመቤቴ ኪዳነ ምሕረት ሆይ ቅዱስ መጽሐፍ ለሚነገርበትና ለትሩፋትን በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ አንደበት በታሰረ አፍን በተዘጋ ጊዜ በተወደደ ልጅሽና የብዙ ብዙ በሚሆኑ በመላእክት ፊት እንዳላፍር በተቀበልሽው ቃል ኪዳንሽ እማጸናለሁ። ለአስናኒኪ ለትክክለኛ አበቃቀላቸው ተሸልቶ እንደ ነጹ እንደ በጎች መንጋ ንጹሃን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ እኔን አገልጋይሽን የቃል ኪዳን ከሳ አስራት አድርጊልኝ። በደልን የሚወድ ጠላቴ ግብፃዊውን የጸሎቶች ክንድ ሙሴ ባሸዋ ውስጥ ይቅበራው። ለልሳኒኪ እመቤቴ ኪዳነ ምሕረት ሆይ ከስላሴ ፊት በሚቆሙ ከሰማይ ካህናት ከሱራፌል ይልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስለ እስራኤል ደህንነት የአውሴ ነቢይ ሶስቱን አርድእተ አበው ማለትም የአብርሃምን፣ የይስሐቅን፣ የያዕቆብን
ቃል ኪዳንና የሙሴን ባለሟልነት እንዳሳሰበ፣ ስለዚህ በመከራ ዘመን ጊዜ የምታሰቢያ ቃል ኪዳንሽን አሳስቢልኝ። ለቃልኪ እመቤቴ ኪዳነ ምሕረት ሆይ ለተጎናጸፈ በብስራተ መልአክ በገብርኤል ቃልን ለተቀበለ ቃል ሰላምታ ይገባል። የቃል ኪዳን እመቤት ሆይ የእግዚአብሔር የልዑል ኃይሉ ማደሪያ ሆነሻልና ሀጣን መዳን ወይም መጽደቅ በሚችሉበት ገንዘብ የይቅርታዋ የቸርነቱ ቃል ኪዳን እንኳን ሰጠሽ። እሰይ እሰይ እያልን እናመሰግንሻለን። ለእስትንፋሲኪ እመቤቴ ኪዳነ ምሕረት ሆይ በከይሲ ዲያብሎስ መርዝ የቆሰሉ የሀጣንን ነፍሳት ፈውስና ጤና ላስገኛ እስትንፋስሽ ሰላምታ ይገባል። የቃል ኪዳን እመቤት በቃል ኪዳንሽ ኃጢአቴን አስተሰርይልኝ። ያለ ቃል ኪዳንሽ እና አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚድን ሰው ከቶ አይኖርምና ለጉሬኪ እመቤቴ ኪዳነ ምሕረት ወይም መራራውን ከጣፋጭ በየወገኑ ለሚለኝ ንዑድ ክቡር ለሚሆን ጉሮሮች ሰላምታ ይገባል። የቃል ኪዳን እመቤቱ እንግዲህ ስለ ቸርነትሽ ምን ውለታ ከፍላለሁ? ኃይሌ ደካማ በመሆኑ በሁለት አቅጣጫ የተደቀነውን ልዩ ፈተና ልወጣ ባለመቻል የዓለም ጠባኛለችና፣ ነገር ግን እናት ሆይ በቀላል ኪዳንሽ አረጋጊኝ። ለክሳዲኪ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎች በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስሉ ክሳዴ ሰላምታ ይገባል። የቃል ኪዳን እመቤት ሆይ የአገልጋይን ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽ ወደ ዝን ልቡና የተጠግተሽ ሰውነቴን አረጋጊያት። ለመታክስቲኪ እመቤቴ ኪዳነ ምሕረት ሆይ ከመርገብና ከዘለፋ አገዛዝ የበረከትን ነጻነት ለተጎናጸፉ ትከሾች ሰላምታ ይገባል። የቃል ኪዳን እመቤት ሆይ በእውነተኛው የቃል ኪዳንሽ ትከሻሽ እንኮኮ በይኝ። ከልጅሽ መንጎች መካከል የድርሻሽን አስራት አድርገሽ ውሰጂኝ። የሃይማኖት ያለንታ ፍጹም ተስፋ ያንቺ ነሽና። ለዘባንኪ እመቤቴ ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክን ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስምሽን በስሙ ላይ የሰየመውን በኋላኛ የቱ የፍርድ ሰዓት ደግሞ ባያሰለጥኑ አንቺ ቅርባይ እናቱ የቃል ኪዳን አስረት አድርገሽ ተቀበዩ። ለእንግዳ አይኪ እመቤቴ ኪዳነ ምሕረት ሆይ በእንግድ አይሽ አካባቢ ለምትገኙ ህጽኖችና በግራ በቀኝ ላሉ እጆች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ምድራዊ ስጋዊ ሰውነቴ ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽበት መልካም ቦታ ታዘጋጅላት ዘንድ በጎልጎታ በፈሰሱ በልጅሽ ነጸጻፈ ደም ማልድሻለሁ። ለመዛሪኪ እመቤቴ ኪዳነ ምሕረት ረቂቅ ባህርየ መለኮትን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው ክርስቶስን ታቅፈው ለተንከባከቡት ክንዶችሽና ኩርማዎችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ወይ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥእ ቢሆን እንኳን በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ለእመታቲኪ እመቤት ኪዳነ ምሕረት ወይ በእግዚአብሔር ቤተ መቅደስ ሳለሽ የሐሩን ፈትልና ወርቁን አስማምቶ ለፈተሉ ክንዶችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምሕረት ቃል ኪዳንሽን በእኔ ላይ አስፈጽሚ። ተራጋሚ የነበረ ሳሚን ሰለሞን በጥበቡ በሞት እንዳስወገደው የእኔንን ጠላት በልዩ ታምራትሽ ከመኖር ወደ አለመኖር አስወግጁ፣ እሱ ተራጋሚ ነውና። ለራሂኪ እመቤቴ ኪዳነ ምሕረት ሆይ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥ ለተቀበሉ ልጆች መዳብ ሰላምታ ይገባል። የቃል ኪዳን እመቤት ሆይ እንደዚሁ ሁሉ ጥርኝ ውሃ ለተጠማ አጣጥቼ ብገኝ ጥቂቷን ስጦታዬን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልኝ። ለአጻቢኪ እመቤቴ ኪዳነ ምሕረት ሆይ ንጹሃን ለሚሆኑ ጣቶችና እንደ በረዶ ለሚነጹ አጽፋሮችሽም እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በዘመነ በልግ የተገኘሽ የጽጌረዳ አበባ ነሽ እኮን። ስለዚህም ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል ድን ዘንድ የድንግልና ወተትን በሚያመጩ ጡቶችና እጅግ በሚያስደንቅ ደም ግባትሽ እማጸናለሁ። ለገባዋቲክ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ አብልባል በግራ በቀኝ ለተሸለሙ ጉኖቹ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ሀጣን ወደ ሲኦል በጨለማ በወረዱ ጊዜ እኔን አገልጋይሽን ከእነሱ ነጥሎ በቃል ኪዳንሽ ጎን አቁሚልኝ አቁሚ። ሀጣን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ለከርሲኪ እመቤቴ ኪዳነ ምሕረት ሆይ የከርሰ መላእክት መውገድ ለሚሆንና በመጠነ ክብሩ ሰማያዊ ህብስትን ለሚመገብሩ ከርስሽም ሰላምታ ይገባል። የቃል ኪዳን እመቤት ሆይ የእግዚአብሔር የህጉ ታቦት የተባለ ጽዮን ማርያም አንቺ ነሽ እኮን። ስለዚህ የቃል ኪዳንሽ የፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠበኝ፣ ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። ለልብኪ እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሰሎች ጋር ተባብሮ ለሚገኝ ልቦናሽ ሰላምታ ይገባል። ለአማውትሽና ለውስጣዊ ገንዘቦችሽም ሁሉ ሰላምታ ይገባል። የቃል ኪዳን እመቤት ሆይ የፍቅርሽን መና እየተመገብሽ በቃል ኪዳንሽ የብርሃን ፋና
ጎዳናውን እየመራሽ በቀስተ ደመና ጭነሽ ደስታ ካለበት ገነት አግቢ። ለህንብርትኪ እመቤት ኪዳነ ምሕረት ሆይ የተቆላ የብር ጉትቻ ፈርጥ ለሚመስሉ ህንብርት እንዲሁም በብሩክ ማህፀንሽና ለንጹህ ወገብሽ ስም ሰላምታ ይገባል። የቃል ኪዳነ እመቤት ሆይ ክብርት የአምላካችን የክርስቶስ እናት እንደመሆንሽ ቀዳሚ መልአክ በአየር ላይ እንዳይቀወማት እስከ ሶስተኛው ሰማይ ነፍስን ተከባክበሽ ሸኛት። ለድንግልናኪ እመቤት ኪዳነ ምሕረት ሆይ ለአምስቱ ህዋሳት አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል። የንባቢት መቅደስ አዕማድ ምሰሶ ለሚሆኑ አቋራጮችሽም ሰላምታ ይገባል። የቃል ኪዳነ እመቤት ሆይ የእግዚአብሔር የህጉ ታቦትና የአዲስ ኪዳን ጽላት አንቺ ነሽ እኮ። አሁንም መድኃኒተ ስጋ ወነፍስ የሚሆኑ የልጅሽን ደም ከእግር እስከ ራስ ቀብኝ፣ እግር እስከ ራስ ጸጉር ቀብኝ። የልጅሽን ደም የነፍስን ደዌ ይፈውሳልና ለአብራኪኪ እመቤት ኪዳነ ምሕረት ሆይ በስግደትና በማማለድ ጊዜ ከእግሮች ጋር ለሚተባበሩ አብራኮችሽም ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ የአብን አካል የቃል ተቀብለሽ በማጸንሽ የወሰንሽው ሀጣን ወደ ገሃነም እንዲጣሉ በፈረደ ጊዜ ለነፍሴ ይቅርታውን ያደርግላት ዘንድ አጥብቀሽ ለምኝ ማልጪ። ለሰኮናኪ እመቤት ኪዳነ ምሕረት ሆይ የሄሮድስ ጭፍሮች በቤተልሔም የቤተልሔምን ህጻናት በፈጁ ጊዜ በእሾሁና በእንቅፋቱ እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችና ጫማዎች ሰላምታ ይገባል። የቃል ኪዳን እመቤት ሆይ የቅስራ ልጅ ሆይ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን ብለሽ የሰማይን አምላክ ትጠይቂልኝ ዘንድ እማጸንሻለሁ። ለአጻቢኪ እመቤት ኪዳነ ምሕረት ሆይ እያንዳንዳቸው በብራና አጽፋር ለተሸለሙ ከጫሞች በፊት በተቀዳሚነት ለሚገኙ ለሁለቱ እግሮች ጣቶች ሰላምታ ይገባል። የቃል ኪዳን እመቤት ሆይ ለእንደን ያለ ሟች ሰው ቢነግሩት ደሜን በአንደበቱ ጽዋ ቀርቶ እየጠጣ ወሬን ስለሚያዛምት አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹህ አድርጊ። ለቆሚኪ እመቤት ኪዳነ ምሕረት ሆይ የትሩፋት አየር ላሳደገውና የኃጢአት ኃይለ ንፋስ ፈጽሞ ለማያናውጽ አካል ቆሚ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ አድኝኝ። ቃል ኪዳንሽ የማዳን ስልጣንስ ባይኖረው ኖሮ በላይ ሰብን ነፍስ ማዳን ባልተሻለውም ነበርና። ለመልክኪ እመቤት ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልክ ይልቅ በደም ግባቱ በወዛውና በልምላሜው ልዩ ለሆነ መልክሽ ሰላምታ ይገባል። የቃል ኪዳን እመቤት ሆይ በስጋ በነፍስ በአፋ በውስጥ ድንግል የምትሆኚ ክብርት እመቤት የነሽና በፈጣሪ ፊት ፍጹም ባለሟልነት ያለው ቃል ኪዳንሽ የንግድ ወራት አልቆ ወራት በተቆጠረ ጊዜ መጠጊያ ይሁነኝ። ለጸአተ ነፍስኪ እመቤቴ ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ሐሱም ራዩን ሳያሳይሽ የብርሃንን ጸዳል ለማየት ብቻ ለተለየችው ጸአተ ነፍስሽም ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ ሞት ከስጋዬ ለይቶ በወሰደኝ ጊዜ ከሶስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኝኝ ዘንድ በእግዚአብሔር የመለኮቱ ባህሪ ባልድሻለሁ። ለበድነ ስጋኪ እመቤቴ ኪዳነ ምሕረት ሆይ የአብ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየ በድነ ስጋሽ ሰላምታ ይገባል። የቃል ኪዳነ እመቤት ሆይ ጻድቃን የምታድኛቸው ድንቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳን ተፋጠኝ። ለግንዘተ ስጋኪ እመቤቴ ኪዳነ ምሕረት ሆይ በልዩ ምስጋና በበፍታ በሽቱ በጴጥሮስ እጅ ለተገነዘው ግንዘተ ስጋሽ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ እኔ ኃጥአን ቅባት አልቀባም ብያለሁና ቃል ኪዳኔ ለምን ተስፋ ታደርጋለህ? እርዳታዬንስ ለምን ትፈልጋለህ ሳትይ በችግሬ ጊዜ ፈጥነሽ በመድረስ ይቅርታ አድርጊልኝ። ለመቃብሬኪ እመቤቴ ኪዳነ ምሕረት ሆይ የምድር አሕዛብ ሁሉ ለሚሰበሰቡበት መካነ መቃብሬ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ በእኔ ሟች የምሆን አገልጋዮች በሞቴ ሰዓት ፈጥነሽ ድረሽልኝ። ከክርስቲያን ወገን አንዱ ወይም አንዲቱ ስትሞት በዚያ ነፍስ ለማረጋገጥ አንቺ ፈጥነሽ ትደርሻለሽና። ለትንሣኤ ስጋኪ እመቤቴ ኪዳነ ምሕረት ሆይ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የክርስቶስ የትንሣኤው ምሳሌ ለሚሆን ስጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ የአባታችን የአዳም የጥንት የመዳን ተስፋ አንቺ ነሽ እኮን። ቃል ኪዳንሽና ጸሎቶች ከእርሱ ጋር ባይኖረውስ ኖሮ በነፍሱና በስጋው በዚያው በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበር። ለፍልሰተ ስጋኪ እመቤቴ ኪዳነ ምሕረት ሆይ ከዚህ በፊት የልጆች ስጋ ወደ ፈለሰበት ወደ አዲሱ የህይወት ህንፃ አዳራሽ የተዘዋወረ የስጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኑ እመቤት ሆይ የዓለም ሁሉ መድኃኒት ሆይ ነፍሴን በቃል ኪዳንሽ ታድኛት ዘንድ ማልድሻለሁ። በመድኃኒት አዋቂነትሽ መድኃኒተ ፈውስ ቁስሌን ቀብተሽ አድነሽኛልና። ናአኩቶ ለእግዚአብሔር እመቤቴ ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከል የምታስባሽን ቃል ኪዳን ነግር ዘንድ በቸርነቱ ጥሪ የጠራንን እግዚአብሔርን እናመሰግነዋለን። የቃል ኪዳኑ እመቤት ሆይ ስለሆነም እመቤቴ ማርያም ሆይ በዚህ በአርባ ሁለቱ ድርሳናት ተመልክሽ የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያው ነፍሱ ራስ ላይ ሰማያዊን አክሊል ለመንግስት አቀዳጁ።
ስብሐት ለኪ እመቤቴ ኪዳነ ምሕረት ሆይ ወላዲት በሚሆን በእግዚአብሔር አብ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስ በሚመሰገንበት ገንዘብ ላንቺ ምስጋና ይገባልና ከጠላት ሰይጣን በየቀኑ በየሰዓቱ ጠብቂ ዘንድ ለዘላለም ደግመሽ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። ላለኝታ ተስፋዬ ነሽና ሰላምታ ላንቺ ይገባል። ሀጣንን አማለሽ የምታጸድቅ ላንቺ ሰላምታ ይገባል። ከዘጠናው በጎች ተለይቶ የጠፋ በቃ አዳምን የምትፈልጉ ላንቺ ሰላምታ ይገባል። የቃል ኪዳን እመቤት ወይ የምሕረት ቃል ኪዳን ምልክት ትሆኝኝ ዘንድ ጌታ እንደ ጽኑ ሐውልት አድርጎ ያቆመሽ ላንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረት ሁሉ የማዳን ምልክት ለሆንሽ ላንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ማርያም ሆይ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያን ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሚዛኑ ክብደት በውሃ የምታስለውጪ ላንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመን እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ በጎ ስራ በመስራትና በትሩፋተ ገድል ለመጽደቅ በተሳነኝ ጊዜ አንቺን መጠቂያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሴን ከጥፋት አድኛት። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሰማይ መንግስት መገኛ መድን ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውን ለማግኘት በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽ የሚነገርበትን ቤተክርስቲያን በስምሽ ያሳነጸውን መታሰ ሰበሽን ያደረገውን በስምሽ የጸለየውን ከበረከትሽ ታሳትፊና ይቅርባይ ከሚሆን ልጅሽ ይቅርታን ታሰጪው ዘንድ ሰላም እያል ከፊትሽ ወድቄ በቃል ኪዳንሽ እማጸንሻለሁ። እመቤቴ ማርያም ሆይ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት ዲያብሎስ ወይም በሰይጣን ኃይል ተይዞ ከመቀጥቀጥ በግራጋን ከመረገጥና ከመጠቅጠቅ አድኝ ለዘላለሙ አሜን። አቡነ ዘይቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወአድኅነነ ንሕነኒ ንኅድግ ለዘ በሰላመ ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ እምርእስቶ ብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ወምልዕተ ጸጋ እግዚአብሔር ምስለኪ ሳሊ ጸልዪ ወሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዘላለሙ አሜን። መንግሥተ ሥላሴ ዘላለም ናት።